የህወሓት ማዕከላዊ ኮሚቴ በቅርቡ ጥልቅ ግምገማ አካሂዶ የተለያዩ ውሳኔዎችን ማሳለፉ ይታወሳል። ነገ ደግሞ ድርጅቱ ኮንፈረንስ ያካሂዳል። ይህን በተመለከተ የህወሓት ጽህፈት ቤት ኃላፊ የሆኑትን አቶ አለም ገብረዋድ በቀጥታ መስመር ላይ ይገኛሉ። ጤና ይስጥልኝ አቶ አለም፣ የኮንፈረንሱ ዓላማ ምንድን ነው? ምንስ ይጠበቃል? እስቲ ከዚህ ብንጀምር። ሄሎ አቶ አለም፣ የህወሓት ጽህፈት ቤት ኃላፊ፣ ስለ ጊዜዎት በጣም እናመሰግናለን። የኮንፈረንሱ ዓላማ ምንድን ነው? ምንስ ይጠበቃል? ከዚህ ብንጀምር እስቲ። የኮንፈረንሱ ዓላማ በመሰረቱ በሁለት ትላልቅ ነጥቦችን ሊገለጽ የሚችል ነው። እንደሚታወቀው በቅርቡ ጊዜ ህወሓት አሁን ያለበትን መድረክ በተለይ የፖለቲካ፣ የኢኮኖሚ ልማት፣ የማህበራዊ ልማት እና የመልካም አስተዳደር እንቅስቃሴ አሁን ካለው ተጨባጭ መድረኩና ከህዝቡ ተጠቃሚነት አንጻር ድርጅቱ እንዴት እየመራ እንዳለ ጥልቅ የሆነ የተጀመረውን የጥልቅ ተሃድሶ ንቅናቄ እንደገና ያለበትን ተጨባጭ ሁኔታ በመገምገም ጥልቅ የሆነ ግምገማ አካሂደዋል። ይህ ግምገማ የማዕከላዊ ኮሚቴው ግምገማ ቀጥሎ በከፍተኛ ደረጃ ወደ ከፍተኛው አመራር እንደገና ገብቶ ከፍተኛው አመራር አንድ ተጨባጭ የሆነ አመለካከት እንዲፈጥር የማድረግ ሁኔታ ቀጥሎ መካሄድ ያለበት ነገር ነው። በመሆኑም አንዱ ትልቁ ዓላማ የድርጅታችንን ግምገማ ማዕከላዊ ኮሚቴ የገመገመበትን ግምገማ ከፍተኛ አመራሩ አጠቃላይ በድርጅት ውስጥ ያለውን አመራር በከፍተኛ ደረጃ እንዲገነዘበው፣ ከዛ በከፍተኛ ደረጃ ተገንዝበው ደግሞ እንደገና ግምገማውን በከፍተኛ ደረጃ መልሶ እንዲያጠልቀው ለማዕከላዊ ኮሚቴው በገመገመው አጥልቆ እንደገና ለማዕከላዊ ኮሚቴው በሰፊ እንዲገነባ የማድረግ ዓላማ ያለው ነው። ሁለተኛ ያ ግምገማ ከፍተኛ አመራሩ ከተገነዘበና በትክክል ከተረዳ በኋላ እና ካጠለቀው በኋላ ደግሞ በሱ መሰረት ራሱ ከፍተኛው አመራር ደግሞ ራሱን እንዲያይ ወደ ራሱ ወስዶ እያንዳንዱን ችግር በተጨባጭ በከፍተኛ አመራር ደረጃ በምን ደረጃ እንደሚገለጽ እንደገና ጉድለቱን አይቶ እንዲወጣ የማድረግ ዓላማ ያለው ነው። ሲደመር ማዕከላዊ ኮሚቴውና አጠቃላይ የድርጅቱ አመራር ችግሮችን በማየት ችግሮችን አይቶ አሁን ከፍተኛ አዲስ የትግል ወኔ እና መንፈስ ፈጥሮ እንዲወጣ የማድረግ ዓላማ ያለው ነው። በነገው ኮንፈረንስ እንዲያው ተሳታፊዎቹ እነማን ናቸው? ይህንን ቢነግሩን በመጨረሻ ማጠር አድርገው። ተሳታፊዎች በአጠቃላይ ወደ 2000 አካባቢ የሚጠጋ ነው። የተሳታፊዎች ዋነኛዎች ስናያቸው ያው የድርጅቱ ከፍተኛ አመራር ነው። በተለያዩ አደረጃጀቶች፣ በተለያዩ ዞኖች፣ በተለያዩ ወረዳዎች የሚሰራው አመራር ከከፍተኛም ከመካከለኛም የሚወክል ሆኖ በተጨማሪም ከእህትና ከአጋር ድርጅታችንም እንዲሳተፉ በዚህ ኮንፈረንስ አድርገናል። ወደ 200 የሚጠጉ ኦህዴድ ድርጅታችን፣ ከደህደን ድርጅታችን፣ ከብአዴን ድርጅታችን እንዲሁም ከአምስቱ አጋር ድርጅቶችን ጭምር አጠቃላይ ወደ 200 የሚሆኑ ጨምሮ 2000 የሚሆን ተሳታፊ ያለበት ነው። መልካም። የህወሓት ጽህፈት ቤት ኃላፊ አቶ አለም ገብረዋድ ስለ ጊዜዎት በጣም እናመሰግናለን። አይደለም። አዎ።